마리고의 와라 야 예수세 밤들 주랴 마다눔 예타와 야 기타에 밤들 주랴 마리고의 와라 야 예수세 밤들 주랴 마다눔 예타와 ስሙ የተመሰገነ ይሁን ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው እዚህ ቦታ አሁን ቆሜ እንዲስታዩኝ ሙሉ ጤነኛ ነኝ ግን ሙሉ ጤና የኛ የሆንኩት ከጌታ የተነሳ ነው ክብር ለስሙ ይሁን እግዚአብሔር እሱ ያድናል ይታደግማል በሰማይ በምድር ድንቅና ታምራትን ያደርጋል የዳንኤል አምላክ እሱን ካንበሶች ጉድጓድ ያዳነ እኔንም አድኖኛል ክብር ለእግዚአብሔር ይሁን የዛሬ 2 ሳምንት ነው የመስከረም 29 እዚህ መጥቼ የተጸለየልኝ የህመሜ ምክንያት ከዲስክ መንሸራተት የተነሳ የነርቭ ዳሜጅ መሆን ነው እንዲህ አሁን ቆሜ እንደምታዩኝ አይደለም በዛን ወቅት ሐኪሞች የተለያየ መድኃኒት ሰጥተውኛል ከመድኃኒቱ የተነሳ የልብ ምቴ ራሱ ትክክል አይደለም እኔ በወረቀት ጽፌ ቆምኩት የዲስክ መንሸራተትና የነርቭ ሲስተሙ መጎዳት ነው ነገር ግን የእግዚአብሔር ሰው ቀጥታ እንደመጣ ልቤ ላይ በጸለይ ታሪኩ ይወራ ያ ኢየሱስዬ ጀምድር ዙሪያ ማዳኑም የታወ የጌታዬ ልቤ ከዛ ጋር የተያዘ ነው ብዬ ነው ወዲያው የልብ ትርታዬ ተስተካከለ ክብር ለእግዚአብሔር ይሁን ከዛ በኋላ ከጸሎት በኋላ ወደ ቦታዬ ለመቀመጥ ከተነሳውበት ቦታ ተነስቼ ወደ ቦታዬ ለመመለስ ወደዚህ ወደ ውስጥ ስገባ ምንም አንድ ነገር የህመም ስሜት ከሰውነቴ ላይ የለም ክብር ለእግዚአብሔር ይሁን ታሪኩ ይወራ ያ ኢየሱስዬ ጀምድር ዙሪያ ማዳኑም የታወ ያ ጌታዬ ጀምድር ዙሪያ ታሪኩ ይወራ ያ ኢየሱስ ስሙ የተመሰገነ ይሁን የመጣውት ከቤኒሻንጉል ጉሙዝ አሶሳ ከተማ ነው ስሜ ዳግም ደበላጋ ይባላለሁ ወደዚህ ስፍራ የመጣውት የዛሬ 2 ሳምንት መስከረም 29 2009 ዓ.ም ነው ያው ማለዳ በመጠን በቁጥር በሚጸለየው ጸሎት መሰረት ቁጥር ይዤ ጸሎት ተራዬ ሲደርስ የእግዚአብሔር ሰው ነብዩ ኤርሚያስ ጸለየልኝ ከዛ በፊት ያው የበሽታ አይነት በወረቀት ተጽፎ ነበር ስለዚህ እኔ በወቅቱ የሚያመኝ ህመም የነበረው በጣም ረፍት የሚነሳኝ የዲስክ መንሸራተትና ከዲስክ መንሸራተቱ ጋር ተያይዞ የተፈጠረብኝ የነርቭ መጎዳት አለ ይሄን የነርቭ መጎዳት እግዚአብሔር በወቅቱ በመቅሰፍት ፈውሶኛል ክብር ለእግዚአብሔር ይሁን ለምን እግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ይመስለኛል ምንድነው የሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር መንፈስ ቤተ መቅደስ ነው እንጂ የምንም አይደለም ነው የሚለው ና እግዚአብሔር በዚህ በስጋችን መከበር ያለበት የእግዚአብሔር መንፈስ ነው እንጂ በሽታ እንዳልሆነም ስለማመን እግዚአብሔር ይሄን በሽታ ከመቅሰፍት ነው ነቅሎ ከውስጥ የጣለው ይሄ በሽታ ምናልባት ለመናገር ካስፈለገ ሐኪም ጋር ሄጄ በሽታው ስም የተሰየመለት ወደ 11 ወር ኦልሞስት 11 አመት ሊሆነኝ ነው ከዛ በፊት ግን ስሜቱ ይስማኛል ጎንበስ ቀና ማለት አልችልም ኢቭን ፊቴን እንኳን ጎንበስ ብየታጥቤ ቀና ለማለት በጣም ይቸግረኛል በስራዬ ቦታዬ ላይ ስራ ከስራ ባህሪ ረጅም ጊዜ እቀመጣለሁ ስነሳ ለመነሳት
በቃ ወገቤን ይዤ በስንት መከራ አቃንቼ ነው ምድነሳ። ይሄ ስቃይ ነው ያለበት። እንኳን ቁጭ ብሎ መነሳት አይደለም ተኝቼ ሌሊት እንኳን ተኝቼ ካልጋዬ ስነሳ ሰው አርፎ ተነስቶ ሰላም ነው የሚያገኘው። እኔ ግን ካልጋ ስነሳ የህመም ስሜቱ ነው የጎልቶ የሚሰማኝ። ሌሊቱን በሙሉ ደግሞ ከነርቭ ሲስተሙ ጋር ከዲስክ መንሸራተቱ ጋር የተነሳ የነርቭ ሲስተሙ ከመጎዳቱ የተነሳ እግሮቼን ውጪ ነው ማሳድረው። ከሙቀት የተነሳ በጣም ይለበልበኛል። ለበላቤው ምንድን ምናልባት ከእሳት ወላፈን እንደሚለበልበው ነገር ይለበልበኛል። ስለዚህ ያ የሚለበልበው እንዲቀለኝ ብዙ ጊዜ ምንድን ነው ማደርጎ ራመድበታለሁ። ስሜቱ ስንቀሳቀስ ትንሽ ያለመስማት ነገር ይኖራል። ነገር ግን ተመልሼ መጥቼ ቁጭ ስል ወይም የሆነ ነገር ስል በጣም ከመጠን በላይ ሲለም ይለበልበኝ በጣም ነው ስቃዩ። ይሄ ነው የሚባል አይደለም። አሁን ከተፈወስን በኋላ ስንናገረው ቀላል ሊመስል ይችላል። ስለዚህ ጎንበስ ቀና ማለት አልችልም። በስንት ስቃይ ነው በቃ ስንቀሳቀስ የነበረው። ክረምት ኃይለኛ ዝናብ ዘንቦ እኔ በቁምጣ ሞኜ ይሞቀኛል። ይሄ በጣም ይለበልበኛል። ነገር ግን በዛን እለት የእግዚአብሔር ሰው የጸሎት ተራይ ደርሶ መጥቶ እጁን በልቤ ላይ አድርጎ ከጸለየልኝ ወዲህ ስሜቱ በመቅጽበት ነው በቃ ከቅጽበት ነው በቃ ከላይላ የተወገደው። ከዛ በኋላ እንደፈለኩ ራመዳለሁ፣ ቁጭ በድግላለሁ፣ ጎንበስ ቀና ላለሁ። ያ የሚለበልበኝ በግራና በቀኝ ስቀመጥም ደግሞ ለረጅም ጊዜ ስቀመጥም ከመለብለብም አልፎ ይደነዘዘኝ ነበር። የመደዘዝ ስሜት አለ። ይሄ ሁሉ እንግዲህ ባንዴ ነው ከቅጽበት ነው እግዚአብሔር ከላይ ላይ ያስወገደው። ክብር ለእግዚአብሔር ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ይህን ወንድም እግዚአብሔር ሰው ቀብቶ ስላስነሳለን እግዚአብሔር ስሙ የተመሰገነ ይሁን። በእውነት በዚህ ስፍራ በተደጋጋሚ እንደሚነገረው የሞተው በኢየሱስ ስም ይድናል፣ በህይወት ይኖራል ተብሎ እንደተጻፈ ይሄ በእውነት እየሆነ እያየሁት ነው። በእለቱም ብዙ ከኔም እንግዲህ የከፋ ችግር ላይ የነበሩ ሰዎች ነጻ ሲወጡ ከኔም ቀድሞም ከኔም በኋላ በቃሉም ጊዜ እግዚአብሔር የነጻ ማውጣት ስራውን ሲሰራ በግልጽ አይቻለሁ። ክብር ለእግዚአብሔር ይሁን። ዳንኤል በመጽሐፉ ምዕራፍ 6 ቁጥር 27 ላይ እንዳለው እግዚአብሔር ያድናል ይታደግማል፣ በሰማይም በምድርም ድንቅና ታምራትን ያደርጋል። ዳንኤልን ከአንበሶች ጉድጓድ ያዳነ ዛሬ እግዚአብሔር ብዙዎቻችንን በዚህ ባሪያ ተጠቅሞ እግዚአብሔር በሱ ላይ ባሳደረው ቅባት ተጠቅሞ ከአንበሳ ጉድጓድ አድኖናል። ክብር ለእግዚአብሔር ይሁን እና እኔ አይቻለሁ። ያው ምንም ሐኪሙ ያለኝ የሚሰጠው መድኃኒት ሰጥቶኛል። ሰርድ ጄኔሬሽን የሚባል መድኃኒት ሰጥቶኛል የሚዋጥ ለዚህ የሚሆን ለ15 ቀን ሰጠና አይቶ ቴስት አድርጎ ትንሽ ለውጥ ስላለው ለ30 ቀን በተጨማሪ ለ45 ቀን ወሰድኩ። ነገር ግን መድኃኒቱን ከጨረስኩ በኋላ በሽታው መልሶ ነው የታየ። ከኋላ መጨረሻ ላይ ሐኪሙ ያለኝ ከዚህ በኋላ ያለው ከኔ ከፍ ወዳሉት ዶክተሮች ሄደ፣ ፎርዝ ጄኔሬሽን የሚባል በመርፌ የሚሰጥ መድኃኒት አለ፣ እሱን ውሰድ፣ እሱም ካልተቻለ የሚሆነው ኦፕሬሽን ነው ያለው። ስለዚህ ብዙዎችን ሳማክር የሚሆን ነገርም እንዳልሆነ ሕክምናውን ከፍተኛ ዋጋ እንደሚጠይቅ እና ይሄን የእግዚአብሔር ሰው ጂሰስ ቲቪን ቻናል ደግሞ በቤቴ ስለምከታተል እግዚአብሔር ድንቅና ተአምራትን ስለሚያደርግ እግዚአብሔር እዚህ ስፍራ ብሄድ ይህን በሽታ ከላይ ላይ ያነሳል። እኔ የእግዚአብሔር መንፈስ ማደሪያ ነኝ እንጂ የበሽታ መጠራቀሚያ ማደሪያ አይደለሁም ብዬ በእምነት መጥቼ እግዚአብሔር በዚህ ባሪያ ተጠቅሞ በእግዚአብሔር ሰው ነቢይ ኤርሚያስ ተጠቅሞ ከላይ ላይ አንስቷል። ስለዚህ ሌሎቻችሁም በብዙ ስቃይ የምትሰቃዩ መሄጃ ያጣችሁ ግራ የገባችሁ በሽታችሁን ለዘመናት ይዛችሁ መሰቃየት የለባችሁ፣ ወደዚህ ስፍራ መጥታችሁ ይህን የእግዚአብሔርን ድንቅ ስራ እንድታዩ በጌታ ፍቅር እጠይቃችኋል። እግዚአብሔር ያድናል ይታደግማል። ኢየሱስ ትናንትናም ዛሬም እስከ ለዘላለም ያው ነውና ወደዚህ ኑ።
እግዚአብሔር ደግሞ የዚህን ወንድማችን አገልግሎት ከዚህ የበለጠ እግዚአብሔር ጸጋውን እንዲጨምርለትና አገልግሎቱን እንዲያሰፋ እንዲያውም እግዚአብሔር አገልግሎቱ ወደ ቀጥታ ስርጭት እንዲያሳድግለት ከጎኑ ልንቆምና ልንጸልይለት ይገባል። እግዚአብሔር ጸጋውን ያብዛለት። ጌታ ከርሱ ጋር ይሁንላለሁ። ጌታ የተመሰገነ ይሁን።